ላንቺ ብላኝ እንጂ አለላልተመቼ ላንቺ ይምላኝ እንጂ አለላልተመቼ ወዳታለሁ ማለት አይሰለች። ቀደም ሲል እንግዲህ የተመለከታችሁት የህፃኑ ማዲንጎ አፈወርቅ ቪዲዮ ነው። ይሄ ቪዲዮ በ1983 ዓመተ ምህረት እንደ ተቀረጸ ራሱ ማዲንጎ ሰይፉ ፋንታሁን ላይ ከዛሬ 8 ዓመት በፊት በቀረበበት ጊዜ ገልጿል። በሚያሳዝን ሁኔታ ታዋቂው ድምፀኛው ማዲንጎ አፈወርቅ ህይወቱ አልፏል። ማዲንጎ እንግዲህ በስንት ዓመቱ እንዳረፈ የተገለጸ የለም። ነገር ግን ቪዲዮውን በመመልከት በ1983 ይህንን ካካለ ከ1983 ከ2015 32 ዓመት ነው። እንደው ቢገፋ እንኳን 12 ዓመት ቢሆነው 12 ሲደመር 32 ወደ 45 አካባቢ ነው ማለት ነው። በጣም ወጣት ነው። 50ም እንኳን አልሞላው። ስላሟሟቱ የተለያዩ መረጃዎች እየወጡ ነው። ዘሀበሻ ከአስነበበን መረጃ ስጀምርላችሁ ማዲንጎ አፈወርቅ ትላንት ምሽት ክለብ ስራ ላይ እየዘፈነ እንደነበረ፣ እንደዚሁም ጠዋት ላይ ወደ አንድ ክሊኒክ የሄደው ልክ እንደምታስታውሱ ከሆነ እንደ ታምራት ማለት ነው፣ ታምራት ደስታ መኪናውን እየነዳ ነው ዳግም ቤት ሄደው። ነገር ግን ክሊኒክ ውስጥ ከገባ በኋላ መተንፈስ ይከብደውና ኦክሲጅን ይገጠምለታል። ነገር ግን ያም ሳይሳካ ቀርቶ እንግዲህ ህይወቱ አልፏል። አሁን ሬሳው ለምርመራ ወደ ሚኒሊክ ሆስፒታል ተወስዷል ማለት ነው። ኢትዮጵያ ብሮድካስቲንግ ኮርፖሬሽን ወይ ደግሞ ኢቢሲ ስላሟሟቱ ከ15 ደቂቃ ፊት ይህን መረጃ ይዞ ወጥቷል። አርቲስት ማዲንጎ አፈወርቅ በዛሬው ዕለት እንዳረፈ ገልጾ ከአዲስ አበባ ፖሊስ ኮሚሽን በተገኘው መረጃ አርቲስቱ ዛሬ ጠዋት ላይ ህመም ተሰምቶት በለሚኩራ ክፍለ ከተማ በሚገኝ አንድ የህክምና ማዕከል ህክምና ማድረጉንና ከቆይታ በኋላ ህይወቱ እንዳለፈ ታውቋል ብሏል። ምንም አይነት አካላዊ ጉዳት እንዳልነበረበት ጓደኞቹ በተገኙበት ቢረጋገጥም ለተጨማሪ ምርመራ አስክሬኑ ወደ ሚኒሊክ ሆስፒታል መላኩን ዘግቧል። እንግዲህ አሟሟቱን አስመልክቶ አርቲስቶች ሀዘናቸውን እየገለጹ ይገኛሉ። ከምንም በላይ ደግሞ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ከ30 ደቂቃ በፊት ይህንን ጽፈዋል በፌስቡካቸው። አርቲስት ማዲንጎ አፈወርቅ በማረፉ የተሰማኝ ሀዘን ከባድ ነው። ለሀገሩ በአጭር እድሜው ብዙ የሰራ ከያኒ ነው። ሀገር በተደፈረች ጊዜ ህመሙን እየቻለ ግንባር ተገኝቶ ሰራዊቱን አጀግኗል፣ ሰልጣኞችን አበረታቷል በማለት ነፍስ ይማር ብለዋል። ማዲንጎ እንግዲህ ተወልዶ ያደገው በጎንደር ሲሆን ከልጅነቱ ጀምሮ ነው እንግዲህ ወታደር ካምፕ ውስጥ በመስፈን ወታደር ካምፕ ውስጥ በልጅነቱ በካምፑ ኦርኬስትራ ተቀጥሮ ሲሰራ የነበረው። ድምፁ በጣም የሚያምር እንደሆነ ያው ታውቃላችሁ። በዛም ምክንያት ወታደሮች በዛ የሚገኙ ወታደሮች ማዲንጎ የሚል ስያሜ እንዳወጡለት መረዳት ችለናል። በ10 ዓመቱ ወደ አዲስ አበባ ዜማ ላስታስ ባንድ በመግባት የሙዚቃ ህይወቱን እንደቀጠለም ታውቋል። ድምፃዊ ማዲንጎ ስያሜ ያጣውላት አማን ነው ወይ ጎራው እና ትዝታ በሚባሉት ዘፈኖቹ በጣም ይታወቃል። በተለይ ይሄ ትዝታ የእሱ አዘፋፈን ብዙ አይድል ውድድሮች ላይ መፈተኛ ሆኖ ነው የሚታወቀው። ድምፃዊ ማዲንጎ አፈወርቅ እንደ ማንኛውም ሙዚቀኛ ዘመን የሚሻገር ስራ ሰርቶ ነው ያለፈው በጣም በሚገርም ሁኔታ። ሀገራችን እንግዲህ በተለያየ ጊዜ በተፈተነች ጊዜ ግንባር ላይ በመሄድ ዝግጅቱን ያቀርብ የነበረ
ድምጻይ ነው። በዚህም ብዙ ኢትዮጵያውያን ያደንቁታል ይወዱታል። ማዲንጎ አንድ ታዋቂ ሄታለችው ትግስት አፎርቅ ሷም እንደሱ ዘፋኝናት። ሰይፉ ፋንታው ላይ ዛሬ 8 አመት ቀርቦ እንዳስረዳው እንደዚሁም አንድ ታናሽ ወንድም ያሬድ የሚባል እንደዚሁም ጂጂ የምትባል ለንደን የምትኖር እንደዚሁ ድምጻይ ሆኑ ወንድምናት እንዳለው ቤታቸው ውስጥ ያው ሁሉም ዘፋኝ እንደሆነ ተናግሯል። ይሄም አባታቸው ታዋቂ የቤተክርስቲያን ከያኒና ዘማሪ እንደሆኑ ባንድ ወቅት ለሰይፉ ፋንታው አስረድቶታል። የቤተሰቡ ሁኔታ እንግዲህ ራሱ ማዲንጎ እንደተናገረው ወይዘሮ ቤዛ የምትባል ልጅ አግብቶ አንድ ሴት ልጅ ዲቦራ የምትባል ሴት ልጅ እንደወለደ ተናግሯል። እዚህ ምስሉ ላይ የምትመለከቷት ማለት ነው። ከዲቦራ እናት ቤዛ ጋር ተስማምተው ተለያይተዋል፣ አብሮ መኖር ስላልቻሉ ማለት ነው። ነገር ግን ልጃቸውን በጋራ በፍቅር እያሳደጉ እንደሆነ ይታወቃል። ልጁ ዲቦራ ድምጿ በጣም የሚያምር በጣም ደስ የሚል ድምጽ እንዳላት ራሱ ማዲንጎ በኩራት ያወራ ነበረ። እንደውም ድምጿ በጣም ከማማሩ የተነሳ ወደ ኦፔራ የሚመስል ድምጽ ሁሉ እንደምታወጣ ተናግሯል። እስካሁን ባለው መረጃ መሰረት ማዲንጎ በዚህ መልኩ በጣም በሚያሳዝን ሁኔታ ህይወቱ አልፏል። አመት ባል ሲመጣ ደግሞ ያው እንደምታውቁት ጋሽ ጥላውንም በመስከረም ነው። እንደዚሁም አቶ አለማየሁ እሸቴም እንደዚሁ እና የሆነ አመት ባል ሲመጣ አርቲስቶች አንድ ታዋቂ አርቲስት የመሞት ነገር በጣም እየበዛ ይገኛል እና እጅግ አዝኛለሁኝ። ምንም ታሞም ደግሞ ከዚህም በፊት ስላልሰማን ሚዲያም ላይ ታመም የሚል ነገር ስለሌለ እንደዚህ በድንገት ይሞታል ብለንም ይሞታል ብዬም አላሰብኩኝም። እንደውም ያስታውሰኝ ታምራት ደስታ ነው። ታምራትም መኪናውን እየነዳ ሄዶ ነው በዛው ህይወቱ ያለፈውና ምንድን ነው አርቲስቶች ውስጥ ያለው ነገር እያልኩኝ ነው። ሰው እንግዲህ መኪና ነድቶ አንቀሳቅሶ ሄዶ በእግሩ ሐኪም ቤት ሄዶ ሬሳው ብቻ የሚመለስበት ምክንያት ምንድን ነው የሚለው ነገር ትንሽ ግራ ጋብቶኛል። ለምን ተደጋገመና ምንድን ነው? ምናልባት ወይ ሳያቁት ውስጥ የሚጸናባቸው መማለ ወይስ ከህክምና ስህተት ነው የሚል ጥያቄ ይጭርብኛል። ለማንኛውም እግዚአብሔር እንግዲህ ፈቅዷል። በዚህ መልኩ የምንወደው የምናደንቀው ድምፀ መረዋው ማዲንጎ አፈወርቅ በዚህ መልኩ ህይወቱ በሚያሳዝን ሁኔታ አልፏል። ተጨማሪ መረጃዎች ካለ ይዤ መላሳለሁኝ። ለቤተሰቡ ለወዳጅ ለአድናቂዎቹ መጽናናትን እመኛለሁ። ነፍስ ይማር አዲስ አውቶች ነን። ሼር ላይክ ሰብስክራይብ በማድረግኛ ቤተሰብ ሆኑ። ደግሜ እስከማገኛችሁ ድረስ ፈጣሪ ሀገራችንን ሰላም ያድርግልን። መልካም አመት ባል ይሁንላለሁኝ። ጤና ይስጥልኝ።